ሰላም እንዴት ናችሁ? ዛሬ የምናየው እንዴት በቀላሉ የተበላሸብንን ሴቲንግ ምንም አይነት ነገሮችን ወይንም ፋክተሪ ወይንም ሪስቶር ሳናደርግ በቀላሉ አንድ መንገድ ብቻ ተጠቅመን የተበላሸብንን ሴቲንግ ወይንም ሳናቂ ያበላሸነውን ሴቲንግ እንዴት ሳምሰንግ ስልክ ላይ ማስተካከል እንደምንችል አሳያችሁ። በመጀመሪያ ሳምሰንግ ስልካችን ሴቲንግ ላይ እንገባና ከስር ወደ ታች ስንወርድ ጀነራል ማኔጅመንት የሚል አለ። እዚህ ጀነራል ማኔጅመንት ውስጥ የተለያዩ ነገሮችን ላንጉዌጅ ኢንፑት እና ቀንና ሰዓትና ስልካችንን ሪሴት የምናደርግበት ነው። ከስር ወደ ታች ስንወርድ ሪሴት የሚል አለ። እዚህ ሪሴት ውስጥ ከገባን በኋላ ከላይ የምናገኘው ሪሴት ሴቲንግ የሚል ይመጣል። ይሄ ሪሴት ሴቲንግ ማለት በቀላሉ ስልካችን ላይ ያለውን ሴቲንግ እንደ መጀመሪያው ወይንም ሶፍትዌሩ ወይም ፕሮግራማችን እንደተጫነ በዛን ጊዜ በቀላሉ ለማስተካከል ይጠቅመናል። ከስር ያለው ደግሞ ሪሴት ኔትወርክ የሚለው በቀላሉ የሰው ስልካችን ዋይፋይ ወይንም ዳታችን ሊሆን ይችላል፣ ብሉቱዝ ሊሆን ይችላል አልሰራ ካለን በዚህ መንገድ ማስተካከል እንችላለን። ከስር ያለው ደግሞ ሪሴት አክሰሲቢሊቲ የሚለው ስልካችን ላይ ያሉ አዳዲስ የሚመጡ እንደየስልካችን ይለያያል። እነዚህን ፊውቸሮች የማናቃቸውን ነገሮች ነክተን በቀላሉ ሪሴት አርግተን ከእንደገና ለማስጀመር ይጠቅመናል። ከስር ያለው ደግሞ የመጨረሻው አማራጭ ፋክተሪ ዳታ ሪሴት ነው። ይሄ ሪሴት ብዙ ጊዜ አይመከርም፣ ምክንያቱም የእኛን ዳታና ስልካችን ላይ ያሉትን ፋይሎችና ዳውንሎድ ያደረግናቸው አፕሊኬሽኖችን ያጠፋብናል። ስለዚህ ይሄንን ባናረገው ይመከራል። ለማንኛውም በመጀመሪያ ላይ ልንሰራ ያሰብነው ሪሴት ሴቲንጋችንን ወይንም ሴቲንጋችን ቢበላሽ እንዴት በቀላሉ ማስተካከል እንችላለን። ከላይ ያለችውን ሪሴት የምትለዋን ታፕ እናደርጋለን። ሪሴት የምትለዋን ታፕ ስናደርግ እዚህ ጋር ስንገባ በቀላሉ ማንኛውንም ሴቲንጎቻችንን የምናስተካክልበት ነው። ስለዚህ ይህንን ሪሴት ስናደርግ ስልካችን ላይ ባይ ዲፎልት ወይንም ያስተካከልናቸው ሴቲንጎች እንደ መጀመሪያው እንደነበረበት ይመለሳል ማለት ነው። እዚች ጋር ሪሴት ሴቲንግ የምትለዋን ካስገባሙ በኋላ እዚህ ጋር እንደምታዩት ፓተርን ይመጣልኛል። ለእናንተ ስክሪን ሪከርድ ስለሆነ በፕራይቬት ፖሊሲ አማካኝነት ስለሆነ ሪከርድ ማድረግ አይቻልም። የኔም ፓተርን ድሮ ሳደርግ ሪከርድ ማድረግ ስለማይችል ፓተርንን ድሮ አደርጋለሁ። ፓተርኑን ድሮ ካደረግኩ በኋላ ልክ እንደምታዩት ኦል ሴቲንግ ዊል ቢ ሪሴት ይላል። ማንኛውንም ሴቲንጋችን ላይ ያሉ ያስቀመጥናቸው ወይንም ያስተካከልናቸው ነገሮች እንደ መጀመሪያው ይሆናሉ። ነገር ግን ስልካችን ላይ ያሉ ፎቶዎች፣ ዘፈኖች ወይንም ስልካችን ላይ ያሉ ጌም እና አፕሊኬሽኖች አይጠፉብንም ማለት ነው። ስለዚህ ሪሴት እናደርገዋለን። ሪሴት ስታደርጉት እንደዚህ ሪሴት በቀላሉ ያደርግላችሁና እንደምታዩት ሴቲንጉ እንደ መጀመሪያው ወይንም ሲጀመር እንደነበረው ተመልሶ ይሆናል ማለት ነው። በዚህ አጋጣሚ ሌሎች ነገሮችንም ከነካካችሁ ወይንም ነክታችሁ እንዴት ማስተካከል እንደምትችሉ ሳታውቁ ካበላሻችኋቸው በዚህ መንገድ ማስተካከል ትችላላችሁ። ሌላኛው ደግሞ እዚህ ሴቲንግ ላይ ብዙዎቻችን የማንጠቀምበት ሪሴት ፋክተሪ ሪሴት ነው። ይህ ፋክተሪ ሪሴት ለስልካችንም አሪፍ ጠቀሜታ አለው። ነገር ግን ዳታና ፋይሎቻችንን ወይንም ስልካችን ላይ የጫናቸውን አፕሊኬሽኖች በቀላሉ ስልካችን ላይ ወደ ሌላ ነገር መገልበጥ ይኖርብናል። እነኚህ ነገሮች ወደ ሌሎች ነገሮች ከገለበጥም በኋላ እነዚህን ሪሴት ማድረግ ፋክተሪ ሪሴት ማድረግ እንችላለን። ይህንን ፋክተሪ ሪሴት ስናደርግ ስልካችን ላይ ያሉ ሙሉ ፋይሎች ይጠፋሉ። ስልካችን እንደ መጀመሪያ ይሆናል። ስልካችን ላይ እንደ አዲስ ይሆናል ማለት ነው። ስለዚህ ኢሜሎቻችንን ስልካችን ላይ ያሉ ኢንስታግራም ይሁን ሌሎች አካውንቶቻችን ይጠፋሉ ማለት ነው። ስለዚህ ይህንን ባታረጉት ይመከራል። ነገር ግን ሴቲንጋችሁ ብቻ ከተበላሸባችሁ ሴቲንጋችሁን ለማስተካከል ሪሴት ሴቲንግ የምትለዋን ማስተካከል ትችላላችሁ። ስለዚህ በዚህ መንገድ ሴቲንጋችሁን ማስተካከል ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ።